ሰላም ሚሶ ነኝ ከሚሶ ኢንፎ። ዛሬ በአይነቱ ለየት ያለና ገራሚ ኤሌክትሮኒክስ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ነው። የዛሬው ኤሌክትሮኒክሳችን ስማርት ቲቪ ነው እና ቲቪውን ዲቴል እንይ እስቲ። ገራሚ ነገር ነው። ውስጡ ላይ በጣም የተለዩና በጣም ያስደመሙኝ ነገሮች አሉ። በጠቅላላ አጠቃላይ ቲቪ ስማርት ቲቪ ፕላስ አንድሮይድ ነው ቲቪው ማለት ነው። ስለዚህ እንደ አንድሮይድም እንደ ቲቪ መጠቀም ይቻላል እና እስቲ ውስጡን ገብተን እንይ አብራችሁ ነው። ኦኬ ቲቪያችን ይሄን ይመስላል። ፕላስ ደግሞ ቲቪ ጋር ሪሞት ይሰጠናል። ቲቪው ኤክስትሪም ስማርት ቲቪ ይባላል እና ውስጡ ላይ በጣም የተለያዩ ነገሮች አሉት። እስቲ አሁን ከፍተነው እንይ እስቲ። ለማንኛውም እዚህ ጋር በተን አለን። በተኑን በመጫን መክፈት እንችላለን ማለት ነው። ቲቪው እየከፈተ ነው። ያው ኤክስትሪም ይባላል። ያው ሆም በተን አለች። ሆም በተኑን ስንጫን ቀጥታ ኤን ዊንዶ ያመጣልናል ማለት ነው። አሁን በመጀመሪያ ቀድመን እስቲ ቲቪው ላይ ያሉትን ሙሉ ኢንፎርሜሽን እንይ። ሆም በተን ስንጫን ነው ይመጣልን። ቲቪ ላይ በእነዚህ በስልኪዎች መንቀሳቀስ እንችላለን ወደ ፈለግነው ማለት ነው። ስለዚህ ቀጥታ ወደ መጀመሪያው እና ገራሚ ነገር እንሂድ እስቲ። ኔትወርክ ላይ ስንገባ ኔትወርክ ላይ ኦኬ ስንል ኦኬ በተን ማን ላይ ያለች ወይም ኢንተር የምትለዋን ኦኬ እንላለን። ቀጥታ ምንድን ነው የሚያስገባልን? ኔት ሞድ ወይም ዋይርለስ ኔትወርክ እዚህ ጋር አለን። ዋይርለስ ኔትወርክ ውስጥ ምንድን ነው ያለው? ዋይፋይ ኮኔክት አድርገን መጠቀም እንችላለን ማለት ነው። በቀላሉ ዋይፋይ ይሰራል ቲቪያችን። እሺ ከዚህ እንውጣ። ዋይፋይ ኮኔክት አድርገን የተለያዩ ነገሮችን አክሰስ ማድረግ እንችላለን ማለት ነው ቲቪያችን ነው። ሌላ ደግሞ ወደ ኔክስት ገራሚ ፓርት ስንሄድ ሴቲንግ ላይ ገብተን እስቲ ምን ምን እንደሚሰራ እንይ። ቲቪ ሴቲንግ ውስጥ እንግባ። ኦኬ ሴቲንግ ውስጥ ገብተናል። እንደ ቅድም ያው ቅድም እንዳየነው ኔትወርክ አለው፣ ታይም ይሰራል፣ ኮመን የሆኑ ነገሮች አሉት። እዚህ ጋር አካውንት አለው። አካውንት ምን ማድረግ ይቻላል? አድ ማድረግ ይቻላል። ጎግል አካውንት አድ ማድረግ ይቻላል ማለት ነው ቲቪው ላይ። ፕላስ ደግሞ ሲስተም ኢንፎርሜሽን እንይ እስቲ ቲቪ ላይ ምን አይነት ሲስተም ኢንፎርሜሽኖች እንዳሉ። የመጀመሪያው እንደ ማንኛውም አንድሮይድ ዲቫይስ ወይም እንደ ዲቫይስ ምን አለው? እንደ ኤሌክትሮኒክስ ኢንተርናል ስቶሬጅ አለው። ኢንተርናል ስቶሬጁ 8 ጂቢ ኢንተርናል ስቶሬጅ አለው። ፕላስ ደግሞ አንድሮይድ ፕላስ ቲቪ ነው ያልኳችሁ ምክንያት ይሄ ነው። አንድሮይድ ቨርዥን አለው። ያ ማለት ምንድን ነው? አንድሮይድ አፕሊኬሽኖችን ሰፖርት ያደርጋል ወይም ይሰራልናል ማለት ነው። እዚህ ጋር ደግሞ ፍሬምዌር ቨርዥን አለው። ፍሬምዌር ማለት ደግሞ ኢንተርናል ሶፍትዌሩ ካለቀብን እንጭናለን ማለት ነው። ሶፍትዌር መጫን ይቻላል። ሌላው ደግሞ ነምበር ኦፍ ፕሮሰሰር አለው። ነምበር ኦፍ ኮር አለው። አራት ፕሮሰሰር ኮር አለው ማለት ነው። ማክ አድሬስ። እነዚህ ለዋይፋይ የሚጠቅሙን ነገሮች ናቸው ማለት ነው። እነዚህ ሴቲንጎች ብዙውን ጊዜ በስልኮች እና በአንዳንድ ኤሌክትሮኒክሶች ላይ የምናያቸው ሴቲንጎች ናቸው፣ ግን በዚህ ቲቪ ላይ አድ ተደርጎ መጥተዋል ማለት ነው። እሺ ከዚህ እንውጣ። እሺ በዚህ ቲቪ ላይ በጣም ገራሚ እና በጣም የወደድኩት ነገር ምንድን ነው? ምን አለው መሰላችሁ? እዚህ ጋር አፕስ ላይ ስገቡ፣ እዚህ አፕ ላይ ኦኬ ስትሉ ምን ያደርጋል? ፕሌይ ስቶር አለው። ፕሌይ ስቶር አለው ማለት ምን ማለት ነው? ይህኔ አፕሊኬሽን ከፕሌይ ስቶሩ ቅድም እንዳልኳችሁ ዋይፋይ ኮኔክት አድርገን ዳውንሎድ ማድረግ እንችላለን ማለት ነው። ፕላስ ደግሞ ዩቲዩብም ይሰራል ማለት ነው። ኔትፍሊክስ አካውንት ካለን ኮኔክት አድርገን መጠቀም እንችላለን ማለት ነው። እንዲሁም እኔ ዳውንሎድ ያደረኩትን አፕሊኬሽን ላሳያችሁ። እዚህ ጋር ኤምኤክስ ፕሌየር አለ። ኤምኤክስ ፕሌየር ዳውንሎድ አድርጌያለሁ። ከምን ላይ? ከፕሌይ ስቶሩ ላይ ዳውንሎድ አድርጌያለሁ ማለት ነው። ብቻ እናንተ አካውንት ብቻ አድ አድርጋችሁ አክሰስ ማድረግ ትችላላችሁ ማለት ነው። እነዚህን ነገሮች በቀላሉ መጠቀም ትችላላችሁ። እሺ ወሳኙና ወደ መጨረሻው ፓርት መጥቻለሁ። የመጨረሻው ፓርት ምንድን ነው? እዚህ ጋ ነው በጣም ወሳኝ ፓርት። ምንድን ነው? ሚራ ካስት ይባላል። ሚራ ካስት ምንድን ነው? ወይም አንዳንድ ቲቪዎች ላይ በሌላ ሊቀመጥ ይችላል ላይክ
ዋይርለስ ፕሮጀክተር ኦር ላይክ ደግሞ ስክሪን ሚረር ተብሎ ሊቀመጥ ይችላል። ግን እዚህ ላይ ሚራካስት ይባላል። በዚህ ኤክስትሪም ስማርት ቲቪ ላይ ሚራካስት ተብሎ ተቀምጧል። እና ይሄ ነገር ምንድነው ጥቅሙ? ከፈለግነው ከማንኛውም አይነት ስልክ ጋር ማለትም ከስማርት ስልክ ጋር ኮኔክት አድርጎ ከኛ ስክሪን ወደ ቲቪ ማስተላለፍ እንችላለን። የፈለግነውን ነገር ስልክ ላይ ተከፈተውን ቲቪ ላይ ማየት እንችላለን ማለት ነው። እሱን ደግሞ አብረን እኔ እስቲ ኦኬ፣ ስልካችሁ ላይ ትገቡና የምታደርጉት ነገር ምንድን ነው? ስክሮል ስታደርጉት ምን ታገኛላችሁ? ዋይርለስ ፕሮጀክሽን ወይም ስክሪን ሚረር ልል ይችላል አንዳንድ ስልኮች ላይ። እሷን ነገር ኦን ነው የምናረጋት ማለት ነው። ስክሪን እሷን ነገር ምንድነው ዋይርለስ ፕሮጀክሽን ኦን እናረጋታለን። ዋይርለስ እንደዚህ አይነት ዋርኒንግ ያመጣል። ዋይፋይ እና ብሉቱዝ ኢኔብል ማድረግ ይፈልጋል። ነገርየው ኢኔብል የምትለዋን ስንጫን ከዛ እንደምታዩት ሰርች እያደረገ ነው። አሁን ቲቪውን የቲቪውን ስም አምጥቷል። እዚህ ጋር የምታዩት የቲቪ ስም እዚህ ስልኬ ላይ ይመጣል ማለት ነው። ከዛ ቀጥታ ስነካው ኮኔክቲንግ እያለ ነው ቲቪው እና ስልኬ ኮኔክት አድርጓል ማለት ነው። ስልኬ ላይ ማድረገውን ኤቭሪ አክሰስ እዛ ያሳየናል ማለት ነው። ምን ላይ ያሳየናል? ቲቪ ላይ ያሳየናል። ከጌም መጫወት ሊሆን ይችላል። ሌላ ደግሞ በተጨማሪ ስልካችን ላይ ቪዲዮ ለቤተሰብ ሼር አድርገን ማጫወትም እንችላለን። የተለያዩ ነገሮችን ኢሜጅ ሼር ማድረግ እንችላለን። የፈለግነውን ነገር እዚህ አክሰስ ማድረግ እንችላለን ማለት ነው። የፈለግነውን ነገር እዚህ የምንሰራውን ስራ እዛ ቲቪ ላይ ስለሚያሳየን ፐርሰናል ብቻችን ከመጠቀማችን በፊት ሁላችንም መጠቀም እንችላለን ማለት ነው። ሁላችንም አንድ ላይ ማየትና መጠቀም የምንችለው ነገር ነው ማለት ነው። ላይክ እንደዚህ አይነት ቪዲዮዎችን ፕሌይ ለማድረግም እዚህ ፕሌይ ስናደርግ ቀጥታ እዚህ ጋር ፕሮጀክት አድርጎ ያሳየናል ማለት ነው። እና ይህን ይመስላል የዛሬው ቪዲዮችን። ቪዲዮችን አይ ሆፕ እንደወደዳችሁት። ካገኛችሁት ቲቪውን ግዙ። በጣም ትንሽ ኮስት ነው ያለው። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ይመቻችሁ። ሚሶ ነኝ ከሚሶ ኢንፎ።